ማዳም ማታ ማታ ተፈሳባታለች። ኦ ለምንድን ነው እንደዚህ ኪሎ የነቀነሽ? ፍቅረኛለሽ ወይ? ችግር የለውም። አይደለም እንዴ? አሁን በኋላ ግን አልታገዛትም። መልሽ፣ መልሱን ትመልሻለሽ አትመልሽም? ስንት አመትሽ ነው? ሳሙኤል ማስረሻ ጋር ጥሩ ቆይታ እያደረግን እንገኛለን። እኔ ሀና ነኝ። የምትመለከቱት አለላ ሾውን ነው። እንግዲህ ቀደም ስንል የባለቤቱን የሰራትን ፕራንክ ተመልክተን ነበር። ከዛ በፊት ደግሞ እኔ ትንሽ ላስደነግጠው ወይም ፕራንክ ልሰራ ሞክሬ ነበር። አሁንም አብራችሁን ቆዩ። እንግዲህ ስለ ትዳር እያወራን ነበር ያቆምነው እና ጨዋታ እንጫወታለን። ወደ ጨዋታችን ከመሄዳችን በፊት ስለ ሰርግ ካወራን አይቀር ፈቲያ የምትባል አንተ የረዳሃት ልጅ ድል ባለ ሰርግ ተድራለች እና ስለ እሷ እስኪ አውራኝ። ቆይ ግን ወደ እሱ ከመሄዳችን በፊት ለምንድን ነው እንደዚህ ኪሎ የቀነሽ? እኔ እኮ በቃ ሞተች ብዬ ነበር። ይች ልጅ በቃ ምን አባት የላር ከአሁን ከዋን ተቆማለች ብዬ ወይ ተነስቼ ጉሮሮ አልንቀው እንዴ ወይስ በዘረዘር አልበላት ያለቃል ላል የሌለ በውሃ እንዴት የሚላታል በቡና ብዬ እና በእውነት የእውነት ነው የደነገጥኩት። የእውነት ስደነግጥ እንዲህ ነው በቃ ማለት አሁን ማለት ከአሁን ከዋን ትንታ ቶሎ ያቋርጣል ውሃ ሲጠጣ። ግን አንቺ ታቆሚያለሽ ብዬ ብጠብቅም ጭራሽ ወደ እኔ እየተምዘገዘገች መጣች። ጎበዝ ምን ይሻላል? አይ አንክሮቼም ስለማያውቁ እነሱ ነበሩ እንደውም ትሪት ሲያደርጉኝ ነበር። አንተ ዝም ብለህ ነበር ስታኝ ነበር። አይዞሽ ከማለት በላይ አይዞሽ እያልኩኝ ልነሳም ሞከርኩኝ። ግን እዚህ ጋር ማይክ ምናምን ስላለ ይችልሽ ምን ላርጋ። ለማንኛውም የጠየቅሽኝ ጥያቄ በጣም ጥሩ ጥያቄ ነው። አሁንም ከምነግርሽ ነገር ከሶሻል ሚዲያ ካገኘኋቸው ትርፎች ትልቁ ነገር ሶሻል ሚዲያ ላይ አንዲት ፈቲያ የምትባል እህታችን ከዱባይ እየመጣች ከዱባይ መደፈርም እንበለው ባልፈለገችው ሰው እንትን ብላ አርግዛ የመጣች ነበረች። ተደፍራ ኖ በቃ በምንኛውም መንገድ ልበለው ብቻ አሁን ላይ ብቻ ልጁ ተወለደ። ከዱባይ ከመጣች በኋላ ከተወለደ በኋላ ከአልጋ ላይ ወድቆ ነው ልጁ። ደህና ነበር ሲወለድ፣ ጤነኛ የነበረ ልጅ ነው። ስራ ልትሰራ ትታው ሄዳ ከአልጋ ላይ ወድቆ ሙሉ ለሙሉ ሰውነቱ ፓራላይዝ ሆነ። አሁን ድረስ ፓራላይዝ የሆነ ልጅ ነው። አይበላም፣ አይጠጣም፣ አይሄድም፣ አይራመድም። ግን አስራ ምናምን ነው ትልቅ ልጅ ነው እና ስምንት ዓመቱ ነው ዘጠኝ ዓመቱ እንደዛ ነው ትልቅ ልጅ ነው። ይሄ ልጅ ከሰው ጋር ለማገናኘት ይህን ስራ ነው የምሰራው ብዙ ጊዜ የተቸገሩ ልጆች ወይም ደግሞ በአጋጣሚ ጊዜ ተላልፎባቸው ችግር የደረሰባቸው ሰዎች ከአረብ ሀገር ካሉ ሰዎች ጋር አገናኝቼ እንዲረዱ አደርጋለሁ እና ይቺ ልጅ ሚዲያ ላይ ያቀረብኳት ልጇ እንዲረዳ ሰው እንዲረዳው ሕክምና እንዲከታተል አዝላው ነበር የምትሄደው። ያን ነገር ሳደር ብዙ ሰዎች ያዩ ነበር እና ከአንድ ወደ ካናዳ አንድ ሰው ያያታል የኔ ብዙ የሚል ለንደን ተመልካች ከለንደን አንድ ተመልካቼ ይከታተለኝ ነበር እና እኔም ይቺ ልጅ ያያታል እኔ መርዳት እፈልጋለሁ ብሎ 30 ሺህ ብር ልክላታለሁ ለጊዜው፣ ከዛ በኋላ በየወሩ ልክላታለሁ ብሎ ከኔ ጋር ይነግረኛል። እኔ በዛ በሌሊት እጅ ከስልክ አገናኘኋቸው። ሲግባቡ እሷ ባል ትዳር አልነበረችም እና ፍቅር ውስጥ ይገባሉ። ከዛ ከለንደን መጥቶ ልል ያለ ለሰርግ አግብቶ አሁን መንታ ወልዳለች። መንታ ወልዳ እኔ በቀደም ሂጅ ነበረ እንኳን ደስ አለሽ ለማለት ቤት ገዝቶላት አሁን ጥሩ ኑሮ እየኖሩ ነው። አስፈላጊም ከሆነ ለንደን መሄድ የምትችል ምንደ ወልዳለታለች እና አሁን ጥሩ ኑሮ የሚኖሩት አዲስ አበባ። ግን ወደ ለንደን የሚሄድ እድሏ በቃ ክፍት ነው ማለት ነው። አንተ አስተዋውቃቸው። እኔ በእኔ ሚዲያ ነው የተዋወቁት እና በእኔ ሚዲያ ቤት ሁሉ የተገዛላቸው ሰዎች አሉ። ፈቲያ ሌላ ፈቲያ የምትባል ደግሞ እንደዚሁ ከአረብ ሀገር እዛ ራሷ ልታጠፋ ስትል እኔ ነኝ ታገይም ብዬ ገንዘብ አሰባስቤ ወደዚህ ላኳት። ሚዲያ ላይ ያየቻት ልጅ 400 ምናምን ሺህ ብር ልካ ቤት ገዝታላታለች። አሁን የቤት ባለቤት የልጆች እናት የአምስት ልጆች እናት ነች። ሌላም እንደዚሁ ሙኒራ የምትባል ልጅ ቤት ተገዝቶላታል። ወደ 9-8 ልጆች ቤት ተገዝቶላቸዋል ውጭ ከታዩት አኳያ እና እግዚአብሔር ይመስገን ይሄ ያስደስተኛል። በጣም ደስ ይላል። እንግዲህ እውነቱን ለመናገር ተመልካቾቻችን ራሳችን እየተቆጣጠር ነው እንጂ የስደት ህይወቱን የረዳቸውን እህቶች ታሪክ ሲያወራ በጣም ልብ የሚነካ ነበረ። ከዛ አልፎ ደግሞ ያ ሁሉ ታሪክ አልፎ አሁን እሱም ባለትዳር ሆኖ በሱ መንገድ ደግሞ ያወቃቸው የተዋወቃቸው ልጆችም ደግሞ ቤት ተገዝቶላቸው ባለትዳር ሆነው ህይወታቸው ተስተካክሎ ማየት በጣም ደስ ይላል። ለምንድነው አባታችን ነው የሚሉት ለሚለው ይሄ
ጥሩ መልስ ይመስለኛል። እስካሁን እንግዲህ ትንሽ ቁም ነገር እያወራ ነበር የቆየነውና አንድ ቀለል ያሉ ጥያቄዎችን እያወራን ደግሞ ትንሽ እንዝናና። እኔን የፈለከውን 3 ጥያቄ እንትጠይቀኝ ፈቅድልሃለሁ። ካልመለስኩ እዚህ ጋር ዝንጅብልና ቃሪ አለ። ቀጣቱ ይሄ ነው። እስካሁን ከረዳሃቸው ወይ ካገዝካቸው ሰዎች በየዋህነት ሊሆን ይችላል ወይ ባለማወቅ ወይ ማውቀው ሊሆን ይችላል አገጠመኝ ወይ ደግሞ በጣም አዝናኝ ጥያቄ እሱ ነገር እኔ ከረዳኋቸው ወይም ደግሞ ሶሻል ሚዲያ ላይ ካወቅኳቸው ሰዎች ውስጥ በጣም የሚያዝናናኝ እስከዛሬ ድረስ የሚያስቀኝ አንዷ ደውላ ድረስልኝ ትለኛለች። እኔ ደግሞ ከእንቅልፍ ሌሊት ነው የቀሰቀሰችኝ። ምን ሆና ነው እቺ ልጅ ምን ትገጠባት ብዬ ያው ስልኩን ሳይለንት አድርጌው ስለነበረ በቃ እቺ ልጅ ደጋግማ እየደወለች ያለችው ቮይስ እያደረገች ያለችው አሁን በቅርብ ጊዜ ቢያንስ 6 ወር ወደ 7 ወር ቢሆነው እና ከዛ በቃ እቺ ልጅ የሆነ ችግር ደርሶባት ነው ብዬ ስደውልላት አነሳቸው ስልኩ እያለቀሰች ነው። ምን ሆነሽ ነው ስላት ድረስልኝ ስለ ለምንድን ነው የማትደርስልኝ? እኔ ተሰቃየሁኝ። ከዚህ ቤት የምታስወጣኝ ከሆነ አስወጣኝ አለች። ምን ሆነች ነው? ማዳም ሞሮኮዊት ነች እና ማዳም ማለት ሞሮኮዎች ስደተኛ ናቸው እንደዛው ኢትዮጵያ ውስጥ እና አንድ ክፍል ዱባይ ላይ አንድ ክፍል ነው አንድ መኝታ ወይ አንድ ክፍል ወደ ሳሎን ላይ ብቻ እንደዚህ የሚከራዩና ማዳም በጣም ወፍራም ናት። አብረው ነው የሚተኙት። እሷ እዚህ ስተኛ ወፍራም ስለሆነች እሷ እዛ ነው የምትተኛው እና ማዳም ማታ ማታ ትፈሳባታለች እና በፈሷ ተባራለች። እየፈሳችብ ነው ከዚህ ሴት እዳሁን እስኪ የኔ መልስ እኮ ነው ያሳቀኝ እና እኔ ፈሳ ማቆም ሉ ይህቺ ሴትዮዋ ቆይ እንዳትፈሳ ነው ምላት ወይስ ምንድን ነው ብዬ ያልኩት ነገር ከዛ ምን አለች፣ አንተ ውሸት ግን ነው ሰው እረዳለሁ የምትለው ይቺ ሴትዮ እንኳን የምታስቆምልኝ አለች። ሁሌ ያዝናናኛል እና ማዳም ፈሳችብኝ አለች። ሁሌ ማረሳት በጣም ያዝናናል። ያው ልበላ ነው ስለመለስክ ወደዛ ቃሪያ ዝንጅብሌት ሁሉ ቃሪያ አረ የመጀመሪያ ስለሆነ ምህረት ይደረግልኝ። አይ ምህረት ሽኒ ማማታችሁ እሺ። አሁን የኔ ተራ ነው። እሺ አንድ ጥያቄ። በጣም ጥሩ። ያው እንግዲህ ጥያቄ ጠይቅ ከተባልኩኝ መጠየቅ አለብኝ አይደለ? የምጠይቅሽ ጥያቄ ምን መሰለሽ? ምን አቃጥሎሽ ምትሆኑ ቃጭ በላታለ። እሺ እሺ። ፍቅረኛለሽ ወይ? ፍቅረኛ ካለሽ መቼ ልትጋቡ ነው? ካላገባሽ ማለት ነው። ካገባሽስ መቼ ልትወልዱ ነው? አረዲያው ነው ተከታታይ ጥያቄ ነው። አውቶማቲክ ይባላል። ፍቅረኛለሽ ወይ? አንድ መሽ ልታገቡ ነው? ሁለት መሽ ነው የምትወዱ? 3 ጥያቄ። 3 ጥያቄ አይደለም፣ 3 ጥያቄ። አንድ ጥያቄ ፍቅረኛለሽ ወይ ነው። ወይ ኦኬ፣ አለሽ ወይ ነው። ፍቅረኛ አለሽ ወይ? ካለሽስ መቼ ነው ከፍቅረኝነት ወደ ትዳር የምትገኙ? ይሄ እኮ አንድ የተያዘ ጥያቄ ነው። ትዳር እስካለሽ መቼ ነው ልጅ ወልደሽ ቆንጅዬ ነሽ ቆንጆ ልጅ ወልደሽ የምታሰኝ? በጣም አሪፍ ጥያቄ ነው። ምን ደግሞ ይከብዳል ብዬ ነው። አሪፍ ጥያቄ ነው። እኔ እንደውም ያው አለላ ሾው ላይ ነው የማገባው ሳገባ እና ኦፊሻሊ ሰርግ ብዙም አድናቂ አይደለም። ሃኒሙን ነው የምወደው እና ተመልካች እያየኝ ነው የማገባው ሳገባ ማለት ነው። እና ኦፊሻሊ ማድረግ ባለብኝ ጊዜ አደርጋለሁ። ስለዚህ አልተመለሰኝነት ልብላ አልመለሰችም። ምርጥ ጥያቄ ቃሪያ ምርጥ ጥያቄ አለ ይወጣ አርበሳ ለዳ ይጨብጨብልኝ ይጨብጨብልኝ ጥያቄ ነው። እኔ እኮ ኮስ ነው በዚህ ላይ ወይኔ እሺ እስካሁን ከረዳቸው ወይ ካገዝካቸው ብዙ እህቶች ጋር ትቀራረባለህ፣ እንግዲህ ብዙ ሴቶች ጋር ማለት ነው። ደግሞ ለብዙ ዓመት ስለሆነ ቅርርብ ይኖራል። ገኒም አትቀየምም፣ ከእሷ በፊትም ሊሆን ይችላል ወይም የማታውቀው መረጃ ሁሉ ልትሰማም ትችላለች። እና አንተ በዛ ቅርርብ ውስጥ ያፈቀርካት ሴት ነበረች ወይ ደግሞ እሷ ያፈቀረች ተጠይቀህ ታውቃለህ ወይ? አዎ እንዴ እንትን ያፈቀረችኝ ብዬ ነበር ወይስ ያፈቀረ ሁለቱም ላይ ስላለሁበት እሺ እንትን ነው ግባሽ ልጅቷ ገነትን ከምታዋወቂ በፊት
በጣም ተግባባይ ነበር። እኔ ምን እንደ ተግባባችን ያው በሶሻል ሚዲያ መልካም ስራ ስለሰራ መልካም መስሎኝ ነበር። ከዛ በጣም ተግባባይ ነበር። በጣም ተውትን ተንቀራረም ጣይቅ ነበር። አንዳንድ ነገሮች በሚያስፈልግ ሰዓት በጣም ከክትንት ትለኛለሽ። ገና ተቀጣያለሽ አሁን ለምንመለስ ነው። መጨረሻ ላይ ግን ገኒ እንደማ እንዳፈቀርኳትና ገኒ ጋር እንደምንጋባ ሳስታውቅ ልጅቷ እኔ እንደውም ስድብ ጥግ ድረስ ያዩት ያዛኔ ነው። የስድብ ጥግ ነበር ከዚ እስከ ዛሬ ድረስ እኔ መልስ የኔ መልስ ደግሞ ይገርም ምንም ነገር አልጀመራችሁ አልጀመርንም ግን በቃ ስለወደደች እና በጣም ስትወደድ ስለነበረና አሁን በኋላ ግን ይሄን ጥያቄ በምን ምክንያት እንደሆነ አነሳችሁ ስደነን ይገኒ ፍቅረኛ እንደሆነችና ላገባት ወደ ኢትዮጵያ ልኪ ወደ ኢትዮጵያ ሂጂ ላገባት እንደሆነ ስነግራት ባንክ ያስቀመጠችውን ስድብ አውጥታ ሰደበች። በጣም ሊሰደበች ስሰድበኝ ግን የመለስኩላት መልስ ሁሌ ለእኔ ይገርመኛል። ይሄ ሁሉ ስድብ ከውስጥሽ ይዘሽ ነበር ያፈቀርሽኝ? አሪፍ አይደል? ለምን ውስጡ ያለውን ነገር ነው አይደል አወጣችሁ? ውስጡ ያለውን ነገር ካወጣችሁ ይሄ ሁሉ ከውስጥሽ ከነበረ እንዴት ነው ፍቅር ሊይዝሽ የቻለው ብዬ ነው የጠየኳት። ይሄ ነበረ ኢቨን ናው ስካውንደርስ ኮመንት ላይ ትሳደባለች። አላልቅላት ብሎ ስድቧ ማለት ነው። ትበያለሽ የአንተ ያፈቀርካት ስሱ አይቀረኝ ዝም ብሎ መብላት አለ እንደ እየተቃጠልኩ እኮ ነው። እኔ ያው ፍቅር አይደለም በወቅቱ እሺ፣ ፍቅር ሳይሆን ያው ሰው እስከሆንኩ ድረስ መውደድ የሚባል ነገር አለ። እሷም በተለየ መልኩ ነበር ማለት ኢትዮጵያ አይደለች የውጭ ዜጋ እስራኤል ሀገር እያለሁ የእሷ ሾፌር ነበርኩኝ እና ሩሲያዊት ነች እና ባገባት ከእሷ ጋር ነጭ የሆነ ልጅ በወልድ ብዬ የምመኛት ልጅ ነበረች። ምኞቱ ነው ቀረ። ከዛ በኋላ ያው ገኒን አገባ። ገኒን አገባ ውልል ባለ ግል ባለ ሰርግ ተፈረደብሽ። ተቃጣይ። እሺ፣ የኔ ጥያቄ የኔ ተራ ነው። አዎ ጠይቀኛ። እሺ፣ እድሜሽ ስንት ነው? ወይ ጉዴ መልሽ መልሱን ትመልሻለሽ አትመልሽም? ስንት አመትሽ ነው? ግን ነምበር መልሳለሁ እኮ መልስ አይደለም። አዳምጠኛ አዳምጥ መልስ አይደለም እንዴ? እንዴ እንደዚህ ከባዱ ነው? ቃሪያ ነው። ኖ ምንም አታብራሪም ቃሪያ። በጣም የሴቶች እድሜና ቁጥር በዚህ ማን ያለው ከሀገራችን ሁኔታ አንጻር ከሀገራችን ሁኔታ በላይ የሆነ ትልቅ ትኩረት ሰጥተው የሚያወሩበት ጉዳይ ስለሆነ ብቻ ነው የማልመልሰው እንጂ እኔ እድሜ ላይ ወይ ቁጥር ላይ ምናምን የምፈራ ሴት አይደለሁም። ለማለት ፈልጌ ግን ልብላ አይደል ልብላ። እሺ፣ ከሚስት ጠባዮች አሁን ካልበላ ከባድ ነው። ከሚስት ጸባዮች የሚያናድዱ እና የሚያስደስቱ ሶስት ምክንያቶች ነገሮች ጥቀስ። በጣም ጥሩ። ከሚስት ጸባዮች የሚያስደስቱ ሶስት ነገሮች ክፉ ነግን ሳሚ እንትን ነው ገባች። ከሚስት ጸባዮች ሶስት የሚያስደስቱ ነገር በጣም ትወደኛለች፣ አንደኛው እሱ ነው። በጣም ታስብልኛለች፣ ሁለተኛው እሱ ነው። በጣም ታፈቅረኛለች። ግን አንደኛውና ሶስተኛው እኮ አይመሳሰልም። ሁለት ነው የመለስከው። በጣም ትወደኛለች። በጣም ትወደኛለች። መውደድ ማለት ይኸውልሽ፣ አንድ ነገር ነው አይደለም። መጀመሪያ ሳታገበኝ በጣም ትወደኝ ነበር።
ካገባዋት በኋላ ደግሞ በጣም ታስብልኛለች ደግሞ በጣም ታፈቅረኛለች። ታፈቅረኛለችና ተወደኛለች። መጀመሪያ እኮ ሰዎች ወደውሽ ነው የሚቀርቡሽ አይደለ? መጽሐፍ ቅዱስ እንደ ሰው ራሳቸው ተዋደዱ ነው የሚለው አይደለ? ስለዚህ መዋደዱ ነው የሚቀድመው። ከምናታ መሰለ ዘላ ፍቅር ውስጥ ለማትገባ ከተጋባን በኋላ ይኸውልሽ፣ ከተጋባን በኋላ በጣም ትወደኛለች፣ በጣም ነው ያልኩሽ፣ በጣም ታስብልኛለች፣ በጣም ታፈቅረኛለች። ወይኔ ሳሚ ፍርታም ነሽ። የሚያናድዱ ሶስት ጸባዮች በዚህ ሲያዝ ሶስቱ የሚያናድዷት ደግሞ የሚያናድደኝ ሂሳብ በአካውንቴን በጣም ትጠይቀኛለች። በጣም እናደዳለሁ። ቀንስ ቀንስ እያለች የምትለው ነገር ሰውነቴን ታናድደኛለች። ኪሎ እንደፈለግኩ ብትን ልበል ስላት አትበተንም ትለኛለች። የሚያናድደ ተመልሰልሽ አሁንያት ችኛ ወይኔ የሶስተኛው ጥያቄ ራሷ አቅርባ ራሷ በልታ ጨረሰች ነው። አንተ ግን አንዱ እንኳን አትበላም ወይ? ግን እንዳባድ አቅርቢያለሽ። እሺ ከቴዲ የምትወጂውን ዘፈን ላምባዲና አንዝፈኝልኝ። ላምባዲና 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 ላይኔ ላይኔ መብራት በልብላት ይላለው። በልብላት መልሱልኝ። እህን ይላለው የለው ማር ቤቢ ሚል የለውም። እንደ አዝኜልሽ ልብላልሽ ብዬ ነው እንጂ ሚል የለውም። ይኸው አመሰግናለሁ። አንድ ዝንጅብል ብጨምርበት እኮ ቆንጆ ይሆናል። በሩ በዚህ ነበረ። ረደ ስላሴ። እሺ ከጓደኞች ስለአንተ ስጠይቃቸው በጣም የሚያናድደን የሳሚ ጸባይ ጩኸቱ ነው አሉ። እና የሆነ ሬስቶራንት ውስጥ የሆቴል ውስጥ ቁጭ ብለን ሚስተር ስናወራ ሁሉም ሰው ይሰማዋል አሉ። እና ለምንድነው የምትጮኸው? በመጮህስ የሆነ ያጋጠመህ ነገር አለ? ገጠመኝ ተዋርደህ ታውቃለህ? የሌለ ሰው እኔ አልተዋረድኩም፣ እግዚአብሔር ይመስገን። ከተፈጥሮ የሰው ልጅ የሆነ ባህሪ ይኖረዋል። የኔ ባህሪ ወይ እግዚአብሔር ስጥሽ፣ የስራሽ ሚስጥሽ ለአንቺ ብዬ አለ ሰውዬው። ቃሁን በለው እኮ ጥያቄው እኮ እኔ ነበርኩ ማሸነፍኩ። እኔ ሶሻል ሚዲያ ላይ በየቀኑ ከማስተናግዳቸው ሰዎች ብዛት ጩኸት አስለምዶኛል እና እንዳልኩሽ ቅድም አዳም ፈሳች ቤ ለምትለው መልስ ምን መልስ እንደምመልስ ተረጅኛለሽ ብዬ አስባለሁ። ሌላ ደግሞ በጣም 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 ነው ቶሎ ንዴት ውስጥ ይቀርብ ነው በቃ ቶሎ ጭክናል ሆት ሆናለሁ፣ ግን ከውስጥ አይደለም። እና ጓደኞች እና አላረበሻቸውም። የረበሻቸው ከአረባ ጋር ላሉ ሰዎች ነው ብዙዎች የረበሻቸው። ለምን ማዳም ስጮባቸው የኖሩ ሰዎች እኔም ስጮባቸው እኛ ከአንተ እንረጋጋለን ብለን ደውለን ትጮብናል ለምዱ ሰዎች ይበዛ ማውቃ አሁን ለማስተካከል እየታገልኩ ነው። ለወደፊት አስተካክላለሁ ከእግዚአብሔር ፈቃድ ጋር በጸበልም በምንም እንደሚወጣው ቃል ቢያት የመጨረሻ ስለሆነ ችግር የለውም። ይቺ ልጅ እኮ 12ቱን በሽታ አልተከላከል እንጂ ብል እየቃምች በነገራችን ላይ እየተስማማኝ ነው መሰለኝ። ስማማሻላ ቀላል ስማማ። ተመልካቾቻችን ከአለላ ሾው ጋር አብራችሁን ስላላችሁ እናመሰግናለን። እንግዲህ ቁም ነገር እያወራን ስለቆይን ትንሽ እንዝናና በማለት እነዚህን አዝናኝ ጥያቄዎች እየተጠያየቅን ቆይተናል። አብራችሁ እንደተዝናናችሁ ተስፋ አድርጋለሁ። አሁንም ቆይታችን ይቀጥላል። መልካም ጊዜ። ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እኔ ሀና ነኝ ከሳሚ ጋር ደስ የሚል ቆይታ እያደረግን ነው። መስከረም 21 እና አንተ የሆነ የተሳሰረ ታሪክ አላችሁ አሉ፣ ንገረን እስኪ። አሁን መብላት የለም ጨርሰናል። በጣም ጥሩ እውነት ነው። መስከረም 21 ነው የተወለድኩት። መስከረም 21 ነው ያገባሁት። መስከረም 21 ነው ከሲና በረሃ ከዛ አዘቅት በጣም ጨካኝ ከሆነ ቦታ ውስጥ ወጥቼ እስራኤል ምድር የገባሁት። መስከረም 21 ነው ከኮሮና አድኜ በሰላም የወጣሁት እና መስከረም 21 ለእኔ ብዙ ታሪክ ነው ያለው። እሱም ደግሞ ከእምነቴ ኦርቶዶክስ እምነት ተከታይ ነኝ።
ያው በህፃንነቴ ነው እናቴ ያረፈችው። እንደናትም እንዳባትም ሆነ ያሳደገችኝ ድንግል ማርያም ነች። የድንግል ማርያም ስጦታ ነኝ። ስሜም ያው የክርስትና ስሜ ወልደ ማርያም ነውና የተወለድኩት ቤተክርስቲያን ውስጥ ነው። እናቴ ምጥ ይዟት ቤተክርስቲያን ውስጥ ነው የተወለድኩት። ግንጃ ቤት ማርያም ውስጥ ነው መስከረም 21 ውስጥ የተወለድኩት። ሳም ስሜም ይወጣልኝ ይዟት ሳለም ሂዳ ነው። አዎ እዛ ነው የተወለድኩት እና እሷን ይዞ ያፈረ የለም ለማለት ነው። እና እሷ እየጠበቀችኝ እንደ እናትም እንደ አባቱና ስላሳደገችኝ ከመስከረም 21 ጋር የተያያዘ ብዙ ነገሮች አሉኝ። ያገባሁት ተወለድኩት በመስከረም 21 ነው ማለት ነው። ይሄ ነው። በጣም ደስ ይላል። አሁን ቅድም የሰራቸው በጎ ነገሮች አሉና የሚያግዝህ አለ ወይ? በምንስ ሁኔታ ላይ ያሉ አሁን የምትረዳቸው አሁን በቀጣይነት እየረዳቸው ያሉ ሰዎች አሉ? በቋሚነት ምን አይነት ሁኔታ ላይ ናቸው? በነገራችን ላይ ሰው ለመርዳት ሌላ ምንም ፋይናንሻል አይጠበቅብሽም። ሰው መሆን በቂሽ ነው። እና ሰዎች እኔ አሁን አምስት ልጆች አሉኝ። 8 ዓመታቸው ነው እኔ የማሳድጋቸው። 5 ልጆች አሉኝ። የዛሬ 8 ዓመት ከፎቅ ላይ ወድቃ የሞተች እህት አለች። 4 ለ5ኛ ልጅ ትታ የሞተች ልጅ አለች። እና እነዚህ ልጆች ወደ ሸኖ ነው አካባቢ ያሉት። እናታቸው ስትሞት እኔ ነኝ አስክሬኗን አምጥቼ እንዲቀበር ያደረግኩት። ያው ከብዙ እህቶቼ ወገኖቼ ጋራ ካላቸውም ከሌላቸውም ጋር እየተነጋገርን እየተጋገዝን የቤት ክራይም ትምህርትም ምንም እያስተማርን አሁን ድረስ እስካሁን አሉ። እና 5 ልጆች አሳድጋሉ ማለት ነው። እኔ ገና አልወለድኩም። እግዚአብሔር ከሰጠኝ ለወደፊት ልጅ ሲሰጠኝ 6ኛ ልጆች ይኖረኛል ማለት ነው። በጣም ደስ ይላል። አሁን ወደ አዲስ አበባ የመጣህበትን ምክንያት ብትነግረን። በቅርቡ ደግሞ ወሎም ሂዳ ነበረ፣ ደብረ ብርሃንም ሂዳ ነበረ እና የነበረውን ሁኔታ በአካል ተገኝተህ ስለነበረ ብታጋራል። አዎ ጥሩ ጥያቄ ነው የጠየቅሽው። ይህ ጥያቄ አሁን ላይ በሀገራችን አንድ የተፈጠረ ነገር አለ። የውጭም ኃይሎች የሀገራችንም አንድ ሰዎች ነው የተፈጠረው በአንድ ወንድማማቾች መሀል የተፈጠረ ጸብ ነው ብዬ ነው የማስበው። እነዛኞች ባለማወቃቸው ነው ብዬ ነው የማስበው። ምክንያቱም ኢትዮጵያን በተለያየ ጊዜ ኢትዮጵያ ከውጭ ወደ ውስጥ ለመውጋት የሚፈልጉ ሰዎች ያልቻሉ፣ አሁን ግን የእኛን ሰዎች ተጠግተው ተመርኩዞ ኢትዮጵያን ለማጥፋት አሁን ላይ በወሎ ክፍለ ሀገር ብዙ በሚሊዮን የሚቆጠሩ ስደተኞች አሉ። ብዙዎቹ እየሞቱ ነው። ብዙዎቹ እየተፈናቀሉ ነው። እነዚህን ሰዎች ከማውራት በዘለለ በአካል ሄዶ መርዳት ያስፈላጊ ነው በማለት ባለፈው እስከ ውርጌሳ እስከ ውጫሌ ድረስ ይቻለው በዛ ልያዝ 1 ሳምንት ሲቀረው ደሴና ወልዲያ ማለት ነው እዛ የነበርኩት እና ሂጄ አቅሜ የፈቀደውን ነገር ከኪሴ ረድቻለሁ። ሂጄም ከስደተኞች ጋር ቪዲዮ አይተሽው ከሆነ ረድቼ መጥቻለሁ። ተመልሼ ዱባይ ሂጄ ከወሩ በኋላ ስመጣ ደግሞ አሁን ደግሞ ደብረ ብርሃን ሂጄ ለመከላከያም ለተፈናቀሉትም የእንስሳ በግ ሂጄ ረድቼ መጥቻለሁ። ሁኔታው ምን ይመስል ነበር? የእውነት ያሳዝናል። የሰው ልጅ በኖረበት በተከበረበት ሀገር ላይ በማያውቀው ምክንያት ከሀገር ተፈናቅሎ ተሰዶ ተረቦ ተደፍሮ በጣም የተደፈረች ልጅ አይቻሉ። ለአምስት ደፍረውኛል ብላ ያናገረች ልጅ አለች እና ከአጣዬ ነው የመጣችው። በጣም ነው ያሳዘነችኝ። ግን ይኸው ያለው መኖር ካለው ከተባለ እየኖርኩን ያለች ልጅ አለች። ብዙ በዓልን ጠብቆ ቤተክርስቲያን ያሰራ ሰውዬ የተቸገሩትን የሚያበላ የሚያጠጣ የነበረ ሰውዬ ዛሬ ቤት ቄውን ትቶ ተሰዶ በስደት የሚሰቃይ ሰው አግኝቻለሁ። ስደት መጥፎ ነው፣ ጦርነት መጥፎ ነው እና በዚህ አጋጣሚ ብዙ ሰዎች የእኛን እጅ የሚፈልጉ አሉ እና በዚህ አጋጣሚ የዚህ ሚዲያ መናገር የሚፈልገው ኢትዮጵያን ልንረዳት በችግሯ ጊዜ አሁን ልንደርስላት የምንችለው አሁን ነው። ከአሁን በኋላ ኢትዮጵያ አትፈልገን። ኢትዮጵያ የምታስፈልገን የምናስፈልጋት አሁን ነው። አሁን ሁላችንም ሆ ብለን ተነስተን ሀገራችን ካለው ችግር ልንታደግ ይገባል። አሁን ላይ ያው እንደምታየው ጦርነቱ የሁላችን ሆኗል፣ የኢትዮጵያውያኖች ሆኗል፣ ህዝባዊ ሆኗል እና ይሄ ጦርነት የህልውና ጦርነት ፖለቲካ ውስጥ የለውበትም፣ ግን የህልውና ጦርነት ስለሆን አገሬ ሳሚ በምታስፈልገኝ ቦታ ትሆናለለት የምትለኝ እኔ በአሁኑ ዝግጁ ነኝ። ተናግሬያለሁ፣ እዘምታለሁ። የምዘምተው ወታደርነት ሙያ ኑሮኝ ሳይሆን የኢትዮጵያዊነት ፍቅር ኑሮኝ ነው የምዘምተው። ኢትዮጵያ ቁስለኛም ለማንሳት ውሃም ለማጠጣት ከጎኑኝ ደጀን ለመሆን ለሀገሬ
አሁን ምን ይዝግጁ ነኝ እኔ ለሀገሬ ለኢትዮጵያ ኢትዮጵያ እኔ ልቀደምላት ሷ ከምትል ከካን ሰሃዋይ ቀር ምን መልእክት ታስተላልፋለ ምን ቢሆን የተሻለ ነው ትላለ እንግዲህ ተመልካቾችም እስካሁን ባወራ ነው የስደት ህይወትም ብዙ ነገር የተማሩ ይመስለኛል ከስደት ህይወቱም አሁን ካለንበት ያ ወቅታዊ ሀገራችን ሁኔታ አንጻር የምጨርሻ የሳሚ መልእክት እንስማና እንጠቃለን መልእክት ምንድነው ብዙ ዜጎች ብዙ ኢትዮጵያውያኖች በተለይ በስደት ያሉ ኢትዮጵያውያኖች በብዛት የሚገኙ በወሎ ክፍለ ሀገር ያሉ ሰዎች ናቸው እና አንድ ትታችን ኢክራም ትባላለች እናት አባት እህት ወንድም የወንድሟ ለስድስት ቤተሰብ አንድ ላይ ኬሚሴ ላይ ተቀጠለባት ልጅ አለች እቺ ልጅ ሀዘን መቋቋም አቅቷት በስደት ሀገር ነው ያለች ብዙ እናቶቻቸው ወንድሞቻቸው ያጡ በስደት ያሉ አሉ በስደት ሀገር እየኖሩ የቤተሰቦቻቸው ሞት የቤተሰቦቻቸው አድራሻ የቤተሰቦቻቸው ስልክ የቤተሰቦቻቸው ኮንታክት መገናኘት አቃታቸው አሉ ኢትዮጵያ በዚህ ሰዓት የሚያስፈልጋት ይሄ ጦርነቱን ተሎ ጨርሰን ኢትዮጵያን ከፍ ማድረግ ነው የሚያስፈልገው ምክንያቱም ለስ በሰላም ብዙ ተሞክሯል አልተቻለም አሁን ግን የህልውና ጦርነት ነው ያለው ስለዚህ በዚህ ጦርነት ላይ በዚህ ሁኔታ ላይ ሁሉም ሰው እንዲሳተፍ ይፈልጋሉ ከኢትዮጵያ ጎን ንቁም ይገባናል ሁላችንም በተለይ ሚዲያንሶች እኔ አሁንም ምለው ኖ ሞር ልንል ይገባል በጣም አመሰግናለሁ ሳሚ ለነበረን ጊዜ እንዲሁም በተጣበበ ጊዜ መጣን ጥሩ ቆይታ ካለላሽው ጋር ስላደረክ አመሰግናለሁ እኔም በጣም አመሰግናለሁ በዚህ አጋጣሚ አንድ መጨረሻ ማለት የምፈልገው ነገር አለኝ እሺ ያው መንግስት ከዚህ ከጦርነቱ በኋላ የስደተኞችን ጉዳይ በተለይ የአረብ ሀገሮችን አረብ ሀገር ያሉ ወጣቶችን ስቃይና ሞት እንግልት ግፍ በተለይ በተለያዩ ሀገራቶች ላይ ቁጭት እየተቆጭባቸው ያሉ ዜጎቻችን ላይ ትኩረት እንዲደረግበት እንፈልጋለን በተለይ አሁን በተለይ ግብጻውያኖች ቤት የሚሰሩ ሰዎች አሉ ግብጻውያኖች ቤት የሚሰሩ ሰዎች ደሞዛቸውን ይከለክሏቸዋል አሽሽ ያደረጉ ያደነዝዟቸዋልና በተለይ መንግስት ትኩረት አድርጎ ዜጎቹን የሚሰበሰብበት መንገድ ቢፈጠር ጥሩ ነው እድልም ክፍትም ህግም እንዲታደጉላቸው እንፈልጋለን አመሰግናለሁ በጣም አመሰግናለሁ ሳሚ ለነበረን ጊዜ ተመልካቾቻችን እንግዲህ አሁን ካለንበት ወቅታዊ ሁኔታ አንጻር ወሎና ደብረ ብርሃን ሄዶ የነበረውን ሁኔታ በማየቱ መልእክት እንዲያስተላልፍ ሁለቱም ደግሞ የነበረውን የስደት ህይወት ለብዙ ተመልካቾች አርአያ ሊሆን ስለሚችል እንዲያስተላልፍ ነበር የጋበዝኩት ካቶ ሳሙኤል ማስረሻ ጋር የነበረን ቆይታ ይሄንን ይመስል ነበር በነበረን ቆይታ እንደተማራችሁና እንደተዝናናችሁ ተስፋ አደርጋለሁ አና ማርያም አብራችሁ ቆይታ አድርጋለሁ ሳምንት በተመሳሳይ ሰዓት እንገናኛለን ይሄንን ፕሮግራም ካሻም ቴሌቪዥን በተጨማሪ አለላ ሚዲያ በሚለው የዩቲዩብ ቻናላችን ቤተሰብ በመሆን እንድትመለከቱ ጋብዛችኋለሁ መልካም ሳምንት